الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. يتكبراتشو نتوداتشو يبروغرامي تاداميوش بيالاتشو بات اندمنا اللاتشو لين سلام ناتشو أما ناتشو برأسو كلا اندى ياتشو داري بروغرام لمايات يالغو أغواسو يلي مسلين يال أدريس بروغرام نمو فاجعة ويمدمو سرپرايز ياركو بات بروغرامي نو برغيت علامو من دينو أستماري نتسلمي نورو نو ለናቶች ምን ያክል ማዘን እንዳለብን ለሚስቶቻችን ልጆችን ደግሞ ተርቢያ ስናረጋቸው በተለያዩ ነገሮች በስጦታ በመናምን يعني رغبة እንዲኖራቸው ማድረግ በሚል እንጂ ለማሳየት ምናምን ነገር አይደለም። የተፈለገው እንድነው ለምሳሌ እንግዲህ እናቶቻችን ሁላችንም መቼም እናት የለለ ወይም ደግሞ ያለናት እዚህ ዘይ ተመጣ የለም። ሴት ልጅ እናትም እህትም ሚስትም ልጅም ነች። ከዚህ ልትልፋት ይችላል። ስለዚህ ለሴት ልጅ ያለን ቦታ ከፍ ያለ ነው መሆን ያለበት። እናቶቻችን እኛን አርግዘው ሲወልዱ ሚስቶቻችን ልጅ አርግዘው ሲወልዱ 9 ወር ሙሉ የተሰቃዩ ስቃይ ምግብ ይሃማረኝ አንዳንድ ጊዜ እኮ አፈር አማረኝ ሁሉ ሚሉ በታጋጣሚ ያለ እንግዲህ ያገባችሁ ታውቃላችሁ። ስለዚህ እንደ አይነት ሁሉ እኔ አንድ ወቅት አንድ ኡስታዝ ያስተማረስ ሰማም ነበር ያለው መሰላችሁ ባልተቤቱ አረገዘችበት ሰዓት ምን አማረሽ ምናምን ስትል ምን ብትል ጥሩ ነው የመስጂድ አፈር አማረኝ አምጣልኝ አለችኝ ይላል። እና ብዙ ነገር ያምራችኋል ብዙ ነገር መጥቶ ብዙ ነገር አምጥቼ አማራኝ ብላ ማትበላበት አጋጣሚ ማትመርጥበት አቃ እንደዚህ አይነት ነገሮች አሉ። ይሄን ውጣ ወረድ አልፋ 9 ወር ተሽክማ እንደፈለገች ተገላብጣ ሳይሆን እንደፈለገች ተንቀሳቅሳ ሳይሆን እንደፈለገች በጎኗ እንኳን ሳትተኛ 9 ወር ሙሉ ከፍ ዝቅ ብላ ልጅ የወለደች ያለች አካል ሴት ልጅ ነች። ስለዚህ ሴት ልጆችን መንከባከብ የሁላችንም ፈንታ ይመስለኛል። እና እኔም ዛሬ ባልተቤቴን ሁለት ወንድ ልጅ ወልዳለች በተከታታይ እንግዲህ እና ሙፋጃ አርጋታለሁ ላረጋት ያሰብኩ በነበረበት ሰዓት እንግዲህ ምንም ሳትነቃብኝ ሰርፕራይዝ ላደርጋት ነው ዛሬ። አብዱራህማንም እንደዛው ማን ነው አብዱራህማን ሶሪ አብዱራህማን አልደረሰም ገና አብዱራህማንም እንደዚሁ ሰርፕራይዝ ላደረገው ነው። የሆነ ነገር የገዛሁላቸው ነገር አለ እነሱ ያቁትም ያሉት አልጋ ቤት ተኝተው ነው። አብዱራህማን ያንከባከባሉ አብዱራህማን እኔ ከውጭ ገዝቼ ምናምን ነው የመጣሁት። ምን ይስማችሁ ይሆን እንግዲህ አብዱራህማንንም ፕሮግራሙን ከመምጣቱ በፊት እንግዳ መጥቷል ንቃብል በሺ ምናምን ላትና يعني የሚጎበኝ ሰው ልጅም ያይመጣል ምናምን የሸውዳታለሁ። ከዛም በኋላ ምን ይስማችሁ ይሆን አብረን ያለን ልዩ ሰርፕራይዝ ነው ያረኳቸው ወይም ደግሞ ማረጋቸው ለየት ያለ ነገር ነው የገዛሁላቸው። ታውታላችሁ ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ፕሮግራሙን አስተማሪነቱን አስባችሁ ተረዱት እንጂ ሌላ ለሪያ ለምናምን ይሄን አረኩና ለማለት ነገር አይደለም። ምናልባት በኺል ሆኖ ወይም ደግሞ ምነፍጉ ወንዶች ካሉ አይ እንደ አይነት ነገር አለ እንደ ሚስትን ማስደሰት ስጦታ ማረግም ይቻላል እንደ ምናምን ብሎ ስትወልድ ስጦታ መስጠት ሌላም ልጅ እንድትወልድ ይጋብዛት ማለት ነው። አሁን ምሰጣት ልዩ ስጦታ ኢንሻአላህ ምን ያረጋታል ሌላ ሶስተኛ ወንድ ልጅ ደግሞ አረ ይሄንማ ካገኘው ሌላም እንደውል ትላለች። ለማንኛውም እስከ ፕሮግራሙ ፍጻሜ አብራችሁ ሁኑ። ወደ አልጋ ቤት ሰላም አለይኩም ወራህመቱላሂ ወበረካቱ። ያው በድጋሚ መተናል እንግዲህ ቪዲዮ ላለማስተረዘም ሲባል ሲንገባ ስንወጣ የደበረው ያሳየዋችሁ አልነበረም። ያው እንግዲህ አልጋ ቤት ነው ያሉት አብዱራህማንና አብዱራህማን ማለት ነው። ሰርፕራይዝ ላደረጋቸው ነው እነሱ ራሱ አላወቁም ደስታ እየተሰማቸው ምን እንደሚሰጣቸው የሚያውቁት ነገር የለም። ልዩ ሰርፕራይዝ ተደርገዋል ዛሬ እንግዲህ ማሻአላ። ባባዬ ምን ብሰጥ ደስ ይላል? ምን ልግዛለ? ሃሎዩ ሃሎዩ ያና እሱ ሃሎ አለ ይፈክረው ሌላ ነገር እየተገዛለ። ያው እንግዲህ ኢንሻአላ ልዩ ነገር ነው የገዛሁላቸው ለሁላቸውም ስጦታ ገዝቼላቸዋለሁኝ። ያው የተማሪ ነገር እንግዲህ ብዙም አላሸኩትም እንደዚሁ እንዳለ ነው የመጣው። ያው ከአብዱራህማን እንጀምራለ ስጦታውን የምሰጠው እናቶችም እስካሁን እንጃ ምን እያሰበች እንደው አላውቅም። ያው አልጋ ቤት ውስጥ ነው ያሉት እንግዲህ ቁጭ አሉበት ነው ፋጃ ያረኳቸው። ያው አብዱራህማን ታብ ነው የተገዛለት መጫወቻ የጌም ይጫወትበት ምናምን ሞባይል ማለት ነው ትልቅ ታብ ነው። ቆይ ላሳያችሁ እየፈታን ነው ማሳያችሁ። ይሄው የምታዩት ነው እንግዲህ ማሻአላህ ነው ብዙ ጓዝ አለው መነጸር አለው ምን የለለ ነገር የለም። አባዬ ሀዲያ ሰጠውንካ ስጦታ ሽክራን በለኛ ሽክራን አባቴ ወዳለሁ አትልም ትግደን ባባዬ እወድሻለሁ የኔ ባባ። እሺ ለውጣና ለሳይክ ስልኩን ይሄው ያ ሰላም ቁርአን የሚቀራበት ምናምን ሀዲያ ባባዬ ደህና ነህ ትወደኛለህ እ ሽክራን አባዬ በለኝ የኔ አባት። ያው የሳመኝ ነው ባባዬ ሀዲያ ስለሰጠሁት። ይኸው መነጸርም አለው ተመልከቱ።
የህፃን ልጅ እንግዲህ መጫወቻ ብዙ ነገር አለው። መነጸሩም አብሮ አለ። ከለር ደሆነ ነው። እስኪ መነጸሩ ላድርግልህና እስኪ ያሳያቸው ወዳጆችን። የሰላም የተዘጋ ቴሌቪዥን መሰልክ እኮ አታየውም እንዴ? እንዴት ናችሁ በላቸው። ሰላም ነው፣ ደስ ብሎኛል በላቸው። ዲብድናዱ ወንድሜ ተወልደዋል። አይ ላቭ ዩ ማይ ብራዘር በላቸው። አይዋ አይዋ። ከዚህ በመቀጠል እንግዲህ ደግሞ የሙ አብዱራህማን ስጦታ ነው የሚሆነው። ሙ አብዱራህማን ያው ለየት ያለ ነገር ነው ለእሷ የተገዛላት። የአብዱራህማን እንኳ መጫወቻ ምናምን ነው። ለእሷም ደግሞ እንግዲህ ልዩ ስልክ ነው የገዛሁላት። ያው ለሀቢብቲ ስጦታ ተገዝቶልሻል። ማሻ አላህ አባዬ፣ ለአንቺም ይገዛልሻል። እሺ ስታድጊ አይ እኔ ፈትቼ በሰጥ አይሻልም? ያው ይሁት እንግዲህ ዘመናዊ ስልክ ነው። Y9S ይላል። Y9S ነው። ማሻላ በጣም አንደኛ ስልክ ነው። ዘመናዊ ስልክ ወይም ደግሞ በጊዜው አሉ የሚባሉ ስልኮች ውስጥ የመጀመሪያው ነው። እንግዲህ እሱንም ፈትቼ አሳያለሁ። ያው እንግዲህ ይሁት እኔ ኡር ጨራርሽው ነው የመጣሁት። ከቨርም ገዝቼላት ምናምን ይኸው ይሁት እንደዚህ ከቨር ያው ሴቶች በለጥለጭ ያለ ነገር ስለሚወዱ እንደዚህ ከቨር አድርጌላት አለሁኝ። ብዙ ነገሮች አሉት ውስጡ፣ ቻርጀሩ ምኑ፣ ይሄ ኮተታ ኮተቱ እዚህ ውስጥ ያለው ኤርፎኑ ምኑ ተውት። ያው እንግዲህ ሀዲ ደስ አለሽ። ያው እንግዲህ ይሄ ተገዝቶላታል። በጣም ደስ እንዳላት ነው የምሰማው። ምትሉት ነገር አላችሁ? ምንም ምንም የለንም። ያው በጣም ደስ ብሎናል። ችግር እናመሰግናለን፣ እንወዳለን። እያፈረች ነው እንግዲህ ያው ካሜራ ላይ ወጣም ስለማታውቅ ማለት ነው። ኦልሬዲ ተሸፋፍና ያያችኋት። ቅድሚያ ያዘጋጀቻቸው ነው በመሰረቱ ቅድም ከነገርኳችሁ ወደዚህ ያው እንግዳ መጣ ወይም ደግሞ የሆነ ነገር አለ ተሸፈኝ ምናምን አልኳትና ተነስተው ያው ባባዬን አቅፋለች እሷ እዚህ። ባባዬም አብዱራህማንም ደስ ብሎታል። ዛሬ ሁሉም ደስታ በደስታ ሆኗል። ማሻላ ደስ ብሎናል። እና እንግዲህ ሀዲያ መሰጣጣት ወይም ደግሞ ስጦታ መስጠት በጣም ወሳኝ ነገር ነው። ፍቅርም ይጨምራል። ለእሷም ለቤተሰቡም ለሁሉም ደስታ ስለሚፈጥር ነው። ጀዛኩሙላሁ ኸይረን። ቀጥሎ እንገናኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁሉ አብዱራህማን አሁኑ ከፈተ ሁሉን ነገር ከፋፈተው። ጀዛኩሙላሁ ኸይረን። ባባ ሰላም ትላቸዋለህ? ሰላም በላቸው። ሰላም እንዴት ናችሁ? ሀባይ በላቸው። ሄሎ ያክስ ሄሎ እንዴና ናችሁ? ሄሎ እሺ ደበላችሁ። እስኪ ሙስጠፋ ሙስጠፋ ሸሂዱ በስርዓት በላቸው። በስርዓት ሙስጠፋ ሙስጠፋ ሸሂዱ ረሚ ቁርአን ቅራሽ ቁርአን ቁርአን አባቴ ስጦታ ገዛልኝ በላቸው። ከላስ ጀዛኩም ላሁ ኸይረን። እንግዲህ ካሜራ ያው ሴቶቹን ማውጣት አይፈቅድልንም፣ ከዚህ በላይ ይበቃናል። ሀዲያውን ከሰጠኋቸው ይበቃቸዋል። ጀዛኩም ላሁ ኸይረን ወንድሞች ሴቶቼ፣ ባረከላሁ ፊክ። አህለን ቢኩም ውድ ኤችቪ ተከታታዮች እንደምን አላችሁ? እንግዲህ የስጦታ ፕሮግራሙን አይታችሁ ነበር የነበረው። ያው አልጋ ቤት ገብቼ እንግዲህ ሙፋጃ አድርጌያቸው ነበር፣ ወይም ደግሞ ድንገት ነው የደረስኩባቸው ማለት ነው። ደስ ብሏቸዋል ኦልሬዲ ያለቀሰ ማለት ትንሽ እንባ ተናንቋቸዋል መሰለኝ። አብዱራህማን ደስ ብሎ ሲስመኝ ሁሉ ነበረ። እና ይህን ይመስል ነበር ፕሮግራም ወንድሞች እህቶቼ። ሁላችንም ሀዲያ መሰጣጣት ወይም ደግሞ ሚስት ለባሏ ባል ለሚስቱ ልጆች ለአባታቸው አባት ልጆቹ ለእናታቸው መሰጣጣት በጣም ጥሩ ነው። ለምሳሌ አብዱራህማን የሆነ ነገር ገዛልሃለሁ፣ ይሄን አድርግ፣ ሐላዋ ገዝቼ ልመጣለሁ፣ ይሄን ሀፍዘህ ቆየኝ ምናምን ካልኩት እናቱ ጋራ ምናምን ይሆንና ብዙ ይለፋል፣ ይሀፍዛል፣ ነሽዳ ይሀፍዛል፣ ቁርአን ይሀፍዛል፣ ብዙ ስራ ይሰራል። እና ያኒ ሀዲያ ወይም ደግሞ ስጦታ መሰጣጣት በጣም ወሳኝ ነገር ነው። ያኒ ለምናደርገው ግብአት እንደ አማራጭና ወይም ደግሞ እንደ ማአጋዥ ሆኖ ሊያገለግለን ይችላል። ልጆችን ስናስተምራቸው ለምሳሌ ቁርአን የምናሳፍዛቸው ከሆነ ዛሬ ይህን አድርጌ ልመጣለሁ፣ ዛሬ ብስኩት እገዛላለሁ፣ እኔ ቀለል ያለ ነገር ሀዲያ እሰጥሃለሁ ምናምን ስንላቸው በጣም ደስ ይላቸውና ከማን ጠብቀው በላይ አድርገው ወይም ደግሞ ሰርተው ይጠብቁናል ማለት ነው። እና ሀዲያ መስጠት በጣም ጥሩ ነገር ነው። ለሚስትም እንደዛው። በተለይ እንደዚህ ለፍታ ደክማ ልጅ አርግዛ ወልዳ አጥብታ እንግዲህ ሚስት ያላችሁ ወይም ደግሞ የወለዳችሁ ልጆች ታውቁታላችሁ፣ ወይም ደግሞ የወለዳችሁ እናቶች እህቶች ያለውን ስዑባ ያለውን ችግር እናንተ በደንብ ታውቁታላችሁ፣ ውስጣችሁ ያውቀዋል። ይህንን ሁሉ አልፈው እናቶች ለዚህ በቅተዋል። እናት ደረጃዋም ከፍ ያለው ለዚህ ነው። አንድ ሰው መጥቶ ነቢ ስላ ሰለም የማን ሐቅ ነው በኔ ላይ ከባድ ብሎ የሚጠይቃቸው ጊዜ እናትህ ነው ያሉት። ከዛ ሲላቸው እናትህ፣ ከዛ እናትህ ብሎ ሶስት ጊዜ ነው የመለሱ። መጨረሻ ላይ ወይም አራተኛው ላይ ያባትህ ነው ያሉት። ምክንያቱም እናት በጣም ብዙ ትለፋለች። ከማርገዙ ጀምራ እንደነገርኳችሁ ከወለደች በኋላ ደግሞ እስከ ሁለት ዓመት እስከዛ ድረስ ታጠባለች። እንደው ሀሳቡ በራሱ ልጄ የቷለ ራሱ ናፍቆቱ ምኑ ምኑ ብዙ አይነት ስቃይ አለው።
እንደ አይነቱን ችግሯን ደግሞ እኛ ባሎች ወይም ደግሞ ከጎኗ ያለን አካሎች ነን መካስ ያለብን። ምክንያቱም ልጆች አድክመዋት ምንብላ ስትመጣ የሚያስደስት ነገር እኛ ቤት ውስጥ እንሰራላት፣ ያኔ ሀያቱ ደስ ይላታል፣ መኖሩ ያስደስታታል። የኑሮ ጸጋ ምንድን ነው፣ ደስታው ምንድን ነው የሚለው ማጣጣም ትጀምራለች። ወደ አኼራ ያላት ጉጉት ወይም ደግሞ ለአኼራ የምትሰራቸው ስራዎች ወሳኝ ይሆናሉ ማለት ነው። እና አንዳንድ ጊዜ እንደዚህ ሀዲያ መደራረግ፣ ስጦታ መስጣጣት በቻልነው አቅም ምንም ችግር የለውም። ግዴታ ስልክ መግዛት፣ ላፕቶፕ መግዛት ከፍ ከፍ ያለ ነገር ላይሆን ይችላል። አበባም ገዝተን ብሰጥ ምንም ችግር የለውም። ሜቢ ሴት ልጆች ወይም ደግሞ ሚስቶች የሚፈልጉት ሀዲያ ነገር ትንሽ ቢትሆን ምንድን ነው የሚባለው፣ ሎሊፖፕ ወይም ደግሞ የሆነ ከረሚላ ነገር ራሱ ዱላ ከረሚላ ብንሰጣቸው ደስ ነው የሚላቸው በተፈጥሯቸው። ባሌችን ነገር ያደረገልኝ ትልቅ ነገር ቢኖረውም ከዚህ በላይ ሊያደርግልኝ ይችላል ነው። እኔ ለምሳሌ ስልክ ገዝቼላታለሁ፣ ቢኖረኝ መኪና ምገዛላታለሁ። እንደዚህ አይነት ነገር ማለት ነው። ውስጧ የሚያስበው ምንድን ነው? ቢኖረው ኖሮ መኪናም ይገዛልኛል፣ ብዙ ነገር ያደርግልኛል የሚል ውስጧ አላት። የኔ የሚል ስሜት ይሰማቸዋል። በፈለግነው መልኩ ልጅ መውለድ እንዲችሉ ወይም ደግሞ ለልጅ ፍቅር እንዲኖራቸው ልጆችን በስርዓት እንዲያሳድጉልን እንዲያንከባክቡልን ይጠቅማል ማለት ነው። አብዱራህማን የምታዩት ለምሳሌ አንዳንድ የሚናገራቸውን የሚቀራቸውን እኔ ቁጭ ብዬ አቅርቸው ምናምን አይደለም። ቤት ውስጥ እኔ ምናልባት ዝም ብለን ስንገናኝ መጫወት ምናምን እንጂ እናቱ ናት የቻለችውን ያክል እንግዲህ በዚህ ባለው አቅም እየኮተኮተች ያለች ማለት ናት። ትምህርት ቤት ናት ይባላል። ስለዚህ ለእናቶች ለየት ያለ ክብር መስጠት አለብን። ሽልማት ብቻ ሳይሆን ብዙ መስዋዕት ያስፈልጋቸዋል። ጀዛኩም ላሁ ኸይር ወንድሞች ሴቶች፣ ፕሮግራሙን ከወዳችሁት ላይክ፣ ሼር፣ ኮሜንት አድርጉት። አስተማሪነት አለው ብዬ ስላሰብኩ ነው። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።